ባለፉት ወራት የአዲስ አበባ ሰላምና ጸጥታ ለማስከበር ህዝባዊ ሰራዊት ላበረከተው አስተዋጽኦ የከተማ አስተዳደሩ የምስጋናና ዕውቅና መርሃ ግብር አካሂዷል። ከተማዋን ከየትኛውም ጥቃትና የሰላም መደፍረስ ችግሮች ለመከላከል ህዝባዊ ሰራዊቱ ከሌሎች የጸጥታ አካላት ጋር በመሆን በሰራው መልካም ተግባር ውጤት መገኘቱን የተናገሩት የአዲስ አበባ ሰላምና ጸጥታ ቢሮ ኃላፊው ዶክተር ቀናአያ ደታ ህዝባዊ ሰራዊቱ በቀጣይም ህጋዊ ማዕቀፍ እንዲኖረው ይሰራል ብለዋል። እስካሁን በርካታ ስራዎች ተሰርቷል። የሰላም ሰራዊቱ በአደረጃጀቱ ከሰላም ጸጥታ ከሰላምን ተቋማት ጋር በመሆን በመስራቱ ከተማችን ባሁኑ ጊዜ በጣም ሰላሙ እጅጉን በጣም ጥሩ ነው ተብለው ሊወሰድ የሚችል ነገር ነው። በቀጣይም ይሄንን ሰላምና ጸጥታን የማረጋገጥ ጉዳይ ለማስቀጠል አዲስ አበባ ከተማ ሰላምና ጸጥታ ተቋማዊ አደረጃጀቶችን ዘርግቷል። ህዝባዊ ሰራዊቱ ሰላምን ለማስከበርና የሀገር ሉዓላዊነትን ለማረጋገጥ የማይተካ ሚና ሲጫወት መቆየቱን የተናገሩት የአዲስ አበባ ከተማ ከንቲባ አዳነች አቤቤ በበኩላቸው በቀጣይም የህዝብ ሰላም ለማወክ የሚደረጉ ጥረቶችን በዘላቂነት ለመከላከል ይበልጥ በትኩረት ይሰራል ብለዋል። ከሰላምና ጸጥታ አካሎቻችን ጋራ አንድ ሆናችሁ የሰራችሁት ስራ ሀገር አኩርቷል። አዲስ አበባን ብቻ አይደለም፣ አሁንም ብዙ ውጥኖች አሉን። ያንን ውጥኖቻችንን ነኛን ውጥኖቻችንን ሁሉ ተግባራዊ ለማድረግ ውጤታማ ለማድረግ ሰላማችን ወሳኝ ነው። በደረቅ ወንጀልም ሆነ በተለያየ መንገድ አሁንም አካባቢዎቻችንን ለመረበሽ ህዝባችንን የጸጥታ ስጋት እንዲያንጃብብበት ለማድረግ የሚጥሩ አካላት ተስፋ አልቆረጡ። ተስፋ የሚያስቆረጣቸው ብርቱ ጥረታችን ነው። ይህ ብርቱ ጥረታችን የተወሰነ ሰዓት ሰርተን ያንን አሳካን ብለን የምንቆምበት አይደለም። ልክ እንደ ህልውናው ዘመቻ እስከዛሬም ስታረጉት እንደነበረው 24 ሰዓት ሰባቱንም ቀን ነው የምንሰራው። ህዝባዊ ሰራዊቱ የአካባቢው ሰላም ከመጠበቅ ጎን ለጎንም የተለያዩ የልማት ስራዎች ላይ መሳተፍ ይኖርበታል ነው ያሉት። በዚህ ክረምት አረንጓዴ አሻራ ላይ በተባበረ ክንድ እንዝመት፣ ህዝባችንን እንደግፍ፣ በበጎ ፈቃደኝነት የደሃን ቤት መልሰን ለመስራትና ለማደስ የምናደርገውን ጥረት ሁል ጊዜ ቶሎ በፍጥነት ማለቅ የሚችልበትን እገዛ አጠናክረን እንቀጥል። የአካባቢያቸውን ሰላም በመጠበቅ የተጀመረውን መልካም ተግባር አጠናክረው እንደሚቀጥሉ ነው የህዝባዊ ሰራዊት አባላቱም የተናገሩት። በመርሃ ግብሩ ላይ ከፍተኛ አፈጻጸም ላስመዘገቡ ህዝባዊ ሰራዊት አደረጃጀቶች፣ የክፍለ ከተማ አስተዳደሮችና የከተማ አስተዳደሩ የጸጥታ ተቋማት እውቅናና ሽልማት ተበርክቶላቸዋል።